በእያንዳንዱ ስምንት መቶ የሸማች ሱቅ ላይ ግብአት እያስገባ ነው በመጠነኛ ዋጋ የከተማ ነዋሪ እንዲያገኝ ምርቶችን እያስገባ ነው ከአርሶ አደር ከኮፐሬቲቭ ማህበራት ጋር ሆነን በጣም ብዙ እያስገባ እያስገባን ዱቄት እያስገባ ነው ሞኮሮኒ ፓስታ እያስገባ ነው ወደ እያንዳንዱ ሱቅ አትክልትና ፍራፍሬን እያስገባ ነው ከቁጥር በላይ ሆኖ ማለት ነው ለምሳሌ ከሚቀጠሉ ሳምንት የምንጀምረው በከተማ ደረጃ ሙዝ 35 ኪሎ አንድ ኪሎ 35 ብር ነበር ሳምንት ምትጀምርን አንድ ኪሎ በ1015 ብር እንሸጣለን ማለት በሸማች ውስጥ ይህ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለማ። የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ከተማ አስተዳደሩ እያከናወናቸው ባሉ ተግባራት ላይ ከሳምንት በፊት መግለጫ በሰጡበት ወቅት የተናገሩት ንግግር ሲሆን ንግግሩ ወደ ተግባር ተቀይሮም በዛሬ ውለት የፍራፍሬና የሰብል ምርቶችን ወደ ሸማች ህብረት ስራ ማህበራት ሱቆች የማስገባት ስራ ተጀምሯል የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለማ በቂድቆስ ክፍለ ከተማ ሸማ ችብረት ስራ ማህበራት ሱቆች ተገኝተው እየተደረገ ያለውን የምርት ማስገባት ሂደት የጎበኙ ሲሆን በዛሬ ሁለት የተጀመረውን መሰል የአትክልትና ፍራፍሬ ምርቶችን በ800 ሸማ ችብረት ስራ ማህበራት ሱቆች ላይ የማስፋፋት ስራም ይሰራል ተብሏል የአትክልትና ፍራፍሬ ብዙም ደፍረን ያልገባንበት ስራ ነው ጥንቃቄ የሚፈልግ ስራ ነው ቅርብ ጊዜ ወዲህ ግን አስተዳደሩ ባደረገው ትስስር በተለይ ኦሞቲክ ኦርጋኒክ የሆነ ምርት ከሚያቀርብ ድርጅት ጋር አስተሳስሮናል በዛሬ ውለትም እንግዲህ እነሱም ቢሆን ለማስጀመሪያ የሚሆን ሙዝም ሽንኩርትም ቲማቲምም አቅርበዋል እኛም ደግሞ በ800 ሱቆቻችን ለመስራት ነው እየተነሳን ያለ ነው በአዲስ አበባ ከተማ አስተዳደር 800 ሸማች ህብረት ስራ ማህበራ ሱቆች የተለያዩ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ እያቀረቡ መሆኑ ይታወቃል ከተማ አስተዳደሩም የኮሮና ቫይረስ በሀገራችን ላይ መከሰቱን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪን ሊያረጋጋ በሚችል መልኩ ነው ከግብርናና ኢንዱስትሪ ምርቶች በተጨማሪ የአትክልትና ፍራፍሬ ምርቶችን ከአምራችና ከአርሶ አደሮች ቀጥታ በመረከብ ለህብረተሰቡ የማቅረብ ተግባር እያከናወነ የሚገኘው እነኝህን አትክልትና ፍራፍሬ ብሎ ሌሎች ሸቀጦችን እንዳያጣና ለሌላ ችግር እንዳይጋለጥ እነኝህ የመንግስት ወይም የፐብሊክ ሱቆችን አቅሎታቸው ሙሉ ለሙሉ ከሌሎች ጋር በማስተሳሰር ከአቅራቢዎች ጋር ትስር በመፍጠር ሁልጊዜ እንዲያገኙና ሁልጊዜ ክፍቶ ነው በአነስተኛ ዋጋ ተመሰቡ በሰፈሩ እንዲያገኝ እንደ አምራጭ እንዲጠቀምባቸው ለማድረግ የተዘጋጁ ናቸው ማለት ነው ምርቶቹ በዚህ መልኩ በሸማች ህብረት ስራ ማበራት ሱቆች መቅረብ መጀመራቸው ደግሞ ገበያን በማረጋጋት ህብረተሰቡ ያለምንም ስጋት የሚፈልገውን ምርት በተመጣጣኝ ዋጋ እንዲያገኝ ሚናው ትልቅ ነው ተብሏል እንደምታያቸው የተለያዩ አይተሞችን ዛሬ ማስገባት ጀምረናል ይህም ደግሞ ያው እንደሚታወቀው ከተማችን ላይ ከእለት ወደ እለት ከበሽታውም ጋር በተያያዘ ሌሎች የገበያዎች መዛባት ጋር ተያይዞ የአትክልትና ፍራፍሬ ዋጋ በከፍተኛ ሁኔታ እየጨመረ ነው እዚህ ሸማች ህብረት ስራ ማህበር ጋር አትክልትና ፍራፍሬ በከፍተኛ ሁኔታ ዋጋው እንደሚያረጋጋ ታሳቢ አድርገን ነው ይህን ስራ ዛሬ በይፋ ያስጀመር ነው ማለት ነው ለምሳሌ እዚህ ነጭ ጤፍ 35 ነው የሚሸጠው ሌላ ጋ 3500 ማለት ነው ሌላ አካባቢ ደግሞ ያው ይታወቃል ከ4000 በላይ ነው 4300 400 እስከ 4800 ድረስ የሚሄድበት ሁኔታ አለ እስከ 1 ብር 800 ብር 900 ብር ልዩነት አለው ስለዚህ የህብረት ስራ አካባቢ የምናመጣቸው ሸቀጦች በዋጋቸውም የተሻሉ ናቸው ያልተቀየጡም ናቸው በቀጥታ ካርሷደሩ ከዋናው ከርሻው የሚቀየጥ ነገር የለም በተለይ የግብርና ምርቶቹ የሚቀላቀል ነገር የለም በቀጥታ ለህብረተሰቡ አምጥተን ሸማች ህብረት ስራ ማህበራቶቹ የሚሰጧቸው ስለዚህ ከፍተኛ የሆነ የዋጋ ልዩነት አለው ስፍራው ላይ ተገኝተው ሲገበያዩ ያገኘናቸው ሸማቾችም ከዚህ ቀደም ከሚቀርቡ የግብርናና የኢንዱስትሪ ምርቶች በተጨማሪ ከተማ አስተዳደሩ የአትክልትና የፍራፍሬ ምርቶችን በስፋት ማቅረብ መጀመሩ እንዳስደሰታቸውና በዚህም ተጠቃሚ መሆናቸውን ይናገራሉ እዚህ ከፍተኛ ልዩነት አለ ከውጭ ላይ ከሚገዛው ጋር ስታያዩ ከፍተኛ ልዩነት አለ ለምሳሌ አሁን ሽንኩርት ሀ ብር የሚሸጠው እዚህ 16 ብር ይሸጣለ ከሀ በላይም ሌላ ቦታ ይሸጣል እንደገና አሁን ሙዝ ዚ የሚታየው 10 ብር ነው ሌላ ቦታ 30 ብር ነው የሚሸጠው ስለዚህ አቅርበቱ ጥሩ ነው አጠቃላይ ያለ ማለት ነው ይሄ የኢንዱስትሪ መስረታዊ እቃዎችም አሉ እዚህ ሽቁጭ ማለት ነው እና ጥቅሙን እያገኘ ነው ህብረተሰቡ